باتغراي باتكاهدو ورارات كتلو مسمات لسانات شو وغنوش سيسات تينا بروني تينا قلقلوت اسكاهون درس عالم الجامرون تغلزم زاري يتكبر يلو عالم اكف مسمات لسانات شو وغنوش كان بماس ملكت عيد الريفرار هوسبتال باوتاو من رجام كتورنات بفيت كالم اكف هاقر ديجتوش غربة متبابر يسات تينا بروني تينا قلقلوتنا كتتل ماكوامون قلتوال تغراي وست كتورنات بفيت كان مستشي بلاي مسمات لسانات شو وغنوش يتلايو يهكم النانا تزاماج كوسا كوسا قلقلوتو يسات نبر يلو هوسبتالو اهون جن يه ماكوام سيانس تورن ነቱ ተከትሉ ለተመሳሳይ ችግር የተጋለጡ ወገኖች ባስከፊ ሁኔታ ውስጥ እንደሚገኙ ገልጿል። በመሆኑም የነበረው አገልግሎት ዳግም ለማስጀመር የሚያስችል ስራ ከለጋሽ ድርጅቶችም ሆነ ሌሎች ወገኖች ይተበቃል ብለዋል። የትግራይ ህዝብ ሰላም ማግኘቱ ትልቅ እርምጃ ቢሆንም የተፈጠረው ማህበራዊ ቀውስ አሁንም በተባባሰ ሁኔታ እየቀጠለ መሆኑን የዓለም አቀፍ ቀይ መስቀል ማህበር ገለጸ። ዛሬ በስዊዘርላንድ ጄኔቭ በሚገኝ ማህበሩ ዋና ጽፈት ቤት በነበረው ውይይት እንደተገለጸው በጦርነቱ ምክንያት የትግራይ ህዝብ ከገባበት ማህበራዊ ቀውስ ለማላቀቅ የተቀናጀ ስራ ይጠበቃል ብለዋል። በቅርቡ በትግራይ ጉብኝት ያደረጉት የማህበሩ የአፍሪካ ዳይሬክተር በውይይቱ ባቀረቡት ሪፖርት እንደተንጸባረቀው ጦርነቱ የህዝቦች መፈናቀልና የጤና ተቋማት ውድመት አስከትሏል ሲሉ ገልጸዋል። ከጦርነቱ በፊት የ የመስቀል አገልግሎት ይሰጡ ከነበሩ ከ250 አምቡላንሶች አሁን ወደ 80 ብቻ መቅረታቸው በጤና ተቋማት ከፍተኛ ውድመት መድረሱ እንዲሁም ከቀዩ ተፈናቀለው ህዝብ አሁንም ድረስ በከፍተኛ ችግር ውስጥ መሆኑን በሪፖርቱ ቀርቧል። ከሰላም ስምምነቱም በኋላ እነዚህ ማህበራዊ ቀውሶች አሁንም ድረስ መቀጠላቸውን የጠቆሙ ዳይሬክተሩ ለችግሩ በዘላቂነት መፍትሄ ከመስጠት አኳያ ሁሉም የዓለም አቀፍ ማህበረሰብ በንቃት ሊሳተፍበት ይገባል ማለታቸውን የዓለም አቀፍ ቀይ መስቀል ማህበር ዋና ጽፈት ቤት አስታውቋል። የተባበሩት መንግስታት ድርጅት የህፃናት ፈንድ ዩኒሴፍ የኢትዮጵያ ተወካይ የሆኑት ዶክተር አቡዋ ካምፖ በአይደር ሆስፒታልና በሌሎች የድርጅቱ እንቅስቃሴዎች ጉብኝት ማድረጋቸውን ተገለጸ። በትግራይ ላለፉት 4 ተከታታይ ዓመታት ትምህርት ቤቶች ተዘግተው በከፍተኛ ችግር ውስጥ የሚገኙ ህፃናት የህፃናት ክትባት አሰጣጥ ያለበት ደረጃ እንዲሁም የአይደር ሪፈራል ሆስፒታል አገልግሎትና መሰረታዊ ችግር በተመለከተ ጉብኝት ማድረጋቸውን ተገልጿል። በጉብኝቱ የትግራይ ህፃናት ከትምህርት ማድረቀው ለስነ አእምሯዊ ችግር መዳረጋቸውን የተገለጸላቸው ሲሆን የጤና ባለሙያዎች ችግር እስከ አሁን ድረስ መፍትሄ አለማግኘቱም ተነግሯቸዋል። ከቀያቸው እንዲፈናቀሉ የተደረጉና በመጠለያ ጣቢያ የሚገኙ የትግራይ ተፈናቃዮች ለከፍተኛ ችግር መጋለጣቸውና የሚሰጣቸው እርዳታም ዝቅተኛ መሆኑን ኦላ አፍሪካን አስታወቀ። ኦላ አፍሪካ የተባለ ድረገጽ ዛሬ እንደዘገበው ከቀያቸው የተፈናቀሉ ዜጎች ህይወት እንደከበዳቸው አረጋግጧል። ከሰላም ስምምነቱ በኋላ ወደ ትግራይ የሰብአዊ ረድኤት እየገባ መሆኑን ቢገለጽም እየቀረበ ያለው ረድኤት ግን ዝቅተኛ ነው፣ ከችግሩ ጋር የማይመጣጠንም ነው ብለዋል። በመቀለ የሚገኙ ከሰሜን ምዕራብና ሌሎች አካባቢዎች የተፈናቀሉ ወገኖች አሁንም ድረስ በቂ የሆነ የእርዳታ መጠን አልደረሰንም ማለታቸውን ኦላ አፍሪካ ዘግቧል። ለአንድ ሰው 15 ኪሎ ግራም ከሚሰፈረው ስንዴ ውጭ ሌላ አልደረሰም ያሉት እነዚህ ወገኖች የሰላም ስምምነቱ ተከትሎ ዘላቂ ኑሯችን ለመምራት ወደ ቀያችን መመለስ ይገባናል ማለታቸውን ተዘግቧል።